ማስከበር ጦርነት ላይ ኢትዮጵያ ሉዓላዊ ሀገር ሆና በራሷ የራሷ መንግስት ኖሯት ህዝቦቿን የሚያስተዳድር ነፃ መንግስት እያላት ይህን ያህል ጫና ፈጥረው የኢትዮጵያን ጥቅም ከሚጎዱ አካላት ጋር ለምንድን ነው መሰለፍ የፈለጉት የሚለውን ሁለቱን ነገሮች ዝም ብላችሁ ስታዩ there is something conspiracy ያለ ማለት ነው። ስለዚህ መፈልፈልና ትውልድም ደግሞ መጠየቅ አለበት። ስለዚህ ታሪኮቻችንን አዛብተው ጽፈውታል። ይሄንን ለምሳሌ በኢትዮጵያ ታሪክ ላይ አንዳንድ ሰዎች ጋር ሳወራ ለምንድን ነው እነሱ ይጠይቁኛል፣ ምሁራኖቻቸው ፕሮፌሰሮችም ዶክተሮችም ጋር እገናኛለሁ የታሪክ ሰዎች ጋርና ለምንድን ነው የኢትዮጵያ ታሪክ እኮ የነገስታት ታሪክ ኦር እንጂ የኢትዮጵያ ታሪክ አልተጻፈም ይሉኛል ራሳቸው ምሁራኖች። ሶ እንደዛ ምንል ከሆነ ለምን እናንተ ደፍራችሁ አጽፉም የሚል ጥያቄ አቀርባለሁ። ሪስፖንሲቢሊቲ ላለመውሰድ እኮ ነው ከፋንቻ ይመስላል። ፈሪ ትውልድ ደግሞ ይጠፋል። እውነት ነው። ምክንያቱም በአሉ ግርማም እንዳለው ደፋርናችስ መውጫ ያጣም። አሜሪካኖች ዛሬ 200 300 ዓመት ገናው ህልውናቸው ከቆመ እኛ በትንሹ 3000 ዓመት ብለን እኛ በትንሹ ነው ያለው። ኢትስ አ ሎንግ ስቶሪ ኢትዮጵያን ሂስትሪ በጣም ሰፊ ስለሆነ ካለማት ቀድማ ነበር ካል 5000 6000 እንደዛ አካባቢ ሊሆን ይችላል ማለት ነው። ስለዚህ ታሪኮቻችንን እኛም ፈልፍለን ለምሳሌ ፕሮፌሰር ፍቅሬ ቶሎሳ ጅክሳ ጎበዝ ሰው ናቸው። ዓለም በወጣው የታሪክ መስፈርት እሳቸው የጻፉት ነገር ላይልፍ ይችላል። ነገር ግን የኢትዮጵያ ታሪክ ሴራ እንደመጎንጎኑና በጣም ብዙ ተጽዕኖች እንዳሉበት ማሳያ የሚሆነው ሲምፕሊ በቅርብ ቀናት ዌስተርኖች በኢትዮጵያ ጥቅም ላይ የሚያደርሱት ጉዳት ታሪኮቻችንን እኮ እነሱ ናቸው አብዛኞቹ። በጣም እኛ እኮ ማን እንደጻፈው ነው የምንለው? ፕሮፌሰር ዴቪድ ፊሊፕሰን እንደጻፈው፣ ፕሮፌሰር ጆን ሃዝዋይ ስፔንሰር እነሱ እንደጻፉት ምናምን ይያል ነው የውጭ ጸሐፊያኖችን ነው እንደ ምሳሌ ወይም እንደ ማስረጃ እየጠቀስን ምን ጽፈው። እንግዲህ ፕሮፌሰር ላፒሶ ጌዲ ልቡን እንኳን سنመለከት አብዛኛው ሪፈር የሚያደርጉት አንድ ፕሮፌሰር አለ የታሪክ ሰው ዌስተርን ነው አይ ቲንክ የብሪቲሽ ሰው ይመስለኛል ሰሞን አይ ቲንክ ዘነጋውት ግን ሳስተውሰው ነግራችኋለሁ። አብዛኞቹ የሚጠቅሱት ከነዛ ነው። ግን የኛ ታሪክ የሚመረመር የሚጠና መሆመቻል እጅግ በጣም ከራሳችን ማንጀምረው ከሆነ የኛን ታሪክ እነሱ በነገሩን ከሆነ አሁን ላይኛ ሊጠቅም በሚችል ነገር እየተገዳደሩን ካሉ we have to think የሆነ ነገር የሚገርም ነው። ዋው እጅግ በጣም የሚገርም ሐሳብ ነው። እሺ ዶክተር በዚህ ሐሳብ ላይ የምትጨምረው ነገር አለ? የሚገርም ሰሞኑን አንድ በማህበራዊ ሚዲያ ምን ይከባክሽልኝ ነገሮች አሉና ታሪክ ከማዛባት ታሪክ አክቹሊ ተዛብቷል። አንድ ኢትዮጵያ በአድዋ ጦርነት ተታሸነፈበት ወቅት የአውሮፓና የአሜሪካ ኒውስ ፔፐሮች የዘገቡት አንድ ዘገባ አለ። ኢትዮጵያውያን በጣም የተማረውን የኢጣሊያን አርሚ አሸንፈዋል። ምን የተማረ ብቻ አይደለም እጅግ በጣም ዘመናዊ የጦር መሳሪያ የታጠቀ ዓለም የደረሰበት ቴክኖሎጂ ጥንግል ያለውን መሳሪያ የታጠቀ ኃይል ማለት ነው። ኃይል አሸንፈዋል ይልና ኢትዮጵያውያን ነጮች ነበሩ ይገርማል። ስለዚህ አውሮፓውያን የሚያውቁት አንድ ታሪክ አለ። ጥቁር ነጭ እንዳሸነፈ አያውቁም። ስለዚህ ኦ ማይ ጉድነስ እጅግ በጣም የሚገርም ነው ዘገባው። ስለዚህ ከዛ ዘመን ጀምሮ ነው ታሪካችንን እያዛቡ ለምሳሌ ከሚመጣው ጄኔሬሽን ሮንግ የሆነ መረጃ እየሰጡ ነው የሚገርም። ስለዚህ አንዳንዱ አውሮፓውያን ማለት ሰው ዛሬ ለማመን አፍሪካ በቀይ ተገዛለች አለኝ ኢትዮጵያ እኔ አልተገዛው ብላ ስታወራ ከዚያ ጊዜ ጀምሮ የውሸት ዘገባ የተዘገበው አለ። የሚገርም ዘገባ ኢትዮጵያ እንደ አፍሪካ እንደሆነች ነጭ እንደሆነች ኒውስ ፔፐሮች ዘግበዋል። የሚገርም ነው። ስለዚህ ስቲል ነው ሰው ብዙ ጊዜ የሚያስበው አፍሪካዊ ነጭ እንዳሸነፈ ወይ ኮሎኒያል ታይም ጊዜ እንዳሸነፈ አፍሪካዊ ላይ ይቆጣል። የሚገርም ነው። ውሸት በመሰረቱ አስቸጋሪ ነው። እጅግ በጣም ለምሳሌ ቀለል አድርጌ ልንገርህ። ኢየሱስ ክርስቶስ 3 አመት 3 ወር 3 ቀን በመሬት ውስጥ ነበር። ትክክል። አፈር ውስጥ ባለበት ጊዜ በሶስተኛው ቀን ከተነሳ ድንጋዩን ፈንቅሎ ተነሳ ይላል አይደል? ፈነቃቅሎ ከተነሳ በኋላ
ለጠባቂዎች እዛ ያሰቀሉት እና ያስገደሉት ምን አሉ? አልተነሳም ብላችሁ በጣም ተናገሩ ነው ገንዘብ ከፍለዋል። አይገርምም? በጣም እውነት ነው። እንግዲህ ከዚህ ነው የሆነ ጀነሬሽን አለ ማያቅ እውነት ነው አልተነሳም ለተነሳ የማያቅ ሚገርም በጣም ዋው። ከዛ ጊዜ ጀምሮ እንዲህ አይነት ስራ ይሰራል እውነት እንዳይወጣ። ስለዚህ እሱ አርቲስቱ እንዳለ እውነት እንዲታወቅ አይፈልግም። እውነት ሌላ ጊዜ እናወራለን። ከማን ነው የሚቀድመው የምለውን አንዳንድ ጊዜ ሌላ ጊዜ እናወራለን። ስፔሻሊ እንደ ታሪክ ሰው ነገሮችን ስናይ ጥቁር ነው የመጀመሪያ ወይስ ነጭ ነው? አፍሪካውያን ናቸው ቀደምት ወይስ አውሮፓውያን ናቸው? እቺ ነገር በስፋት በሚገጥለው ጊዜ በሌላ ጊዜ እናወራ። ሰፊ ሐሳብ ስለሆነ እናወራ። መልካም ቴንክ ዩ ዶክተር፣ እጅግ በጣም የሚገርም ሐሳብ ነው። ክብርና ክብሯን እንግዶቻችን እጅግ በጣም እየተባረካችሁ ጠቃሚ የሆነ ደግሞ እውቀት እየቀሰማችሁ እንደሆነ ተስፋ አደርጋለሁ። የተለያየ ጥያቄ መጠየቅ ትችላላችሁ። እናንተ ጥያቄ ከጠየቃችሁ ወይንም ደግሞ ዶክተርን ወይንም አርቲስት ዞላን እንድጠይቅላችሁ የምትፈልጉት ጥያቄ ካለ በነፃነት እዚህ ላይ ታይፕ ማድረግ ትችላላችሁ። ያንን ጥያቄ አንስቼ ለዶክተር ከሆነ ለዶክተር ወይንም ዶክተር ለዶክተር ናታን ወይንም ደግሞ ለአርቲስት ዞላ ብላችሁ ጻፉልኝ። ያንን ጥያቄ አንስቼ የእናንተን ሀሳብ ማስተላለፍ መሆኑን በዚሁ አጋጣሚ ላሳውቃችሁ ፈልጋለሁ። ዶክተር ከዚህ ጋር እያያዤ አንድ ጥያቄ መጨመር ፈለግኩኝ። ኢትዮጵያ ስትነቃ the whole africa ትነቃለች ወይንም ደግሞ ኢትዮጵያ ስትነቃ the whole africa ከእንቅልፏ ትነሳለች ብላልና ይህ ምን ለማለት ተፈልጎ ነው? ምንድን ነው ማስተላለፍ የፈለከው ሐሳብ? በዚህ ውስጥ ምን እንደሆነ በጥቂቱ እንድታብራራልኝ ፈልጋለሁ። ያ በጣም የሚገርም ወሳኝ ጥያቄ ነው የጠየቀው። ኢትዮጵያ ስትነቃ በአጠቃላይ አፍሪካ ትነቃለች። የሚገርም ነው። እሺ ወይም ኢትዮጵያውያን በሁሉም ነገር የቀደምን ሀገር ነው። እውነት ነው። ጂምስ ፎርም ስንደረግ ኢቨን ዩኒፋይድ ስንሆን እንደ ሀገር ኢትዮጵያ የሚለውን ነገር ስንይዝ ቴሪቶሪ መንግስት ይዘን ተመስርተን እስከ ዛሬው ቀን ስንደርስ ሁሉንም ሀገር አብዛኛውን እንቀድማለን። ከዚህ ውጪ ኢትዮጵያ የብዙ ሪሶርሶች ባለቤት ነው። ጂምስ እንደ ታሪክ ስናይ አንዱ ኢትዮጵያ የራሷን ማንነት አውቃ ሚገርመን ዋው በአድዋ ፎት ያደረገች ሀገር ነው። የተዋጋች ሀገር ከነጭ የበላይነት ራሷን ነፃ ያወጣች ሀገር ነው። ኢትዮጵያ የስልጣኔ ምንጭ ስትሆን በቀላሉ ሁኔታ ኢትዮጵያ ነጭን ጭምር አሸንፋ ኪንግደም የመሰረተች ሀገር ናት። በጣም ትክክል። ለምሳሌ በአክሱማይት ዘመን አክሱም ስልጣኔ ጊዜ በቀደሙት የኢትዮጵያ መሪዎች ጊዜ ነዩክኖ አምላክ ጊዜ ንዛራ ያቆብ ታን ጊዜ ኢትዮጵያ ቀላል ሀገር አይደለችም። ትክክል። እስከ የመን ድረስ ተሪቶሪ የነበራት ሀገር ናት። ይስ ያ ግዛቱ አዛር ድረስ ነበር። ስፔሻሊ ይሄ የማያውያንም ጥበብ እኮ ከዚህ ነው ፍልሰቱ የተነሳው። ይሄ ኪንግደም ምስረታ ላይ ኑቢያ ኪንግደም እስከላይ ሄዳ ግብጽ እስከ ቱርክ ድረስ በአንድ ጊዜ በበላይነት የቆየች ሀገር ነበረች። ኢትዮጵያ ብዙ ነገር አላት። ኢትዮጵያ በሁሉም ነገር ነክታለች። ለምሳሌ ኢትዮጵያ ስትነካ አፍሪካ ይነካል ማለት ነው። አፍሪካውያን በባርነት ተገዝተዋል። ሚገርም ነው። ኔልሰን ማንዴላ ሳውዝ አፍሪካ ነጻ በወጣችበት ጊዜ ቀርቦ የተናገረው አንድ ንግግር ተናግሯል። ኦፍ ኮርስ ይከላ ምን አለ? አሁን የደቡብ አፍሪካ ህዝቦች ሆይ አሁን ፊዚካል ኮሎናይሊዝም ነጻ ወጥተናል፣ እንደ ሀገር ከነጭ የበላይነት ነጻ ወጥተናል። ቀጥሎ ትልቅ ነገር አለ። ያ ምንድነው? ከሞራል ባርነት ነጻ መውጣት ይቻላል። ዋው የሚገርም ነው ዶክተር።
የሚገርመው ይሄ ልክ ከግብጻውያን ወይንም ከእብራውያን ከኪዳን ህዝብ ታሪክ ጋር የሚገናኝ ነገር ነው ያነሳውና ከ430 ዓመት የባርነት ህይወት በኋላ እግዚአብሔር ለአብርሃም የገባለትን የተስፋ ቃል አሰበ። እግዚአብሔር በሲና ተራራ ላይ በክብር ተገለጠ ለባሪያው ለሙሴ። የህዝቤን ጩኸት ሰምቻለሁ፣ ያሉበትን የእግር ብረት ሰንሰለት ተመልክቻለሁ፣ ህዝቡን እታደግ ዘንድ ወርጃለሁ አለ። እግዚአብሔር በድንቅና በተአምራት በፈርዖን ኪንግደም ላይ እነዛን ሁሉ ድንቅና ተአምራት ካረገ በኋላ እብራውያንን ከባርነት ነፃ ወጣ። ሙሴ የኤርትራን ባህር በፊታቸው ከፈለ፣ የኪዳን ህዝብን አሻገረ። ቀን በደመና ሌሊት በእሳት አምድ እየመራ እግዚአብሔር ወዳዘጋጀላቸው ወደዛች ማርና ወተት ወደምታፈልቀው ወደ ከናን ወደ ተስፋይቱ ምድር ይዟቸው ይሄድ ነበረ። ነገር ግን እብራውያን መካከል አንድ በጣም ከባድ የሆነ ክሪቲካል ኬዝ ነበር። እብራውያን ከፊዚካል ባርነት ነፃ ወጥተዋል፣ ነገር ግን ከመንፈስ ባርነት ግን ነፃ አልወጡ ነበር። አየህ፣ ሙሴ የተቸገረው በስጋ ነፃ የወጣውን ህዝብ መምራት በመንፈስ ነፃ ማውጣት ነበር የተቸገረው። እውነት ነው። ከመንፈስ ዓለም እነሱ ነፃ ስላልወጡ የግብፅን ዱባ እና ሽንኩርት ይመኙ ነበር እዚህ ሲል በጣም ትልቅ ቻሌንጅ ነበር። ይሄ ለሰው እኮ ከባድ ምን መሰለ፣ ሰው በዚህ ምድር ላይ ያለ በፊዚካል ነፃ ልትሆን ትችላል፣ ሜንታል ግን ከባድ ነው። በሀሳብ ነፃ ካልሆንክ አስቸጋሪ ነው። ለምሳሌ አንድ ፕሮፌሰር አንድ ያስተማረኝ ፈርስት ዲግሪ ላይ ያስተማረኝ ምን አለ፣ አንድ ትልቅ ነገር ነግሮኛል። እሱ ፕሮፌሰርነቱ ፒኤችዲውን እያጠና ደቡብ አፍሪካ ነበር እና የነን ፕሮፌሰሮች ጠቅላላ ለእኔ ዲዘርቴሽን ዲፌንድ ካደረኩ በኋላ እንትን ብዬ ትልቅ ሆቴል ይዣቸው ገባው አለ። ደቡብ አፍሪካ ላይ ከገባው በኋላ ነጭ ብቻ የሞላበት ሆቴል ነበር አለ። እንደፈለግኩ አዘዝኳል። ነጭ ከባ ትላልቅ ወንበር ላይ ቁጭ ብለው ዞሮ አዩኛለ። ደቡብ አፍሪካውያን እኔን ከበውኝ ገቡ ወደዛ ሆቴል። እኔ ዲፌንስ አድርጌ የመጀመሪያ በዛ ቀን ኤችዲኤን ፔፐር ዲዘርቴሽን እኔ የጨረስኩበት ቀን ነበር። ጋበዝኳቸዋለ። ከዛ በኋላ ፍላይት አድርጌ ወጣዋለ። ማታ አራቱም ፕሮፌሰሮች ለእኔ ኢሜል ጻፏለ። ምን ብሎ ይጽፋሉ? ዛሬ ነፃ ወጥተናል አሉ። የሚገርም ነው። ምንድን ነው ብዬ ሳስብ እኛ እዚህ ሆቴል ገብተን ተመግበን አናውቅም። የተጽዕኖውን ክብደት ነው የምታየው ያሉት። እውነት ነው። ዊች ሚንስ ባርነት ኢቨን ለአንተ ፕላትፎርሙ ከተመቻቸ ራሱ ያ የቀድሞ ባርነት ማይንድን ስለያዘው ወጥተ መስራት አችልም። ኢትዮጵያ ደግሞ ቀድማ የነቃች ናት። በዚህ ነፃ ህዝብ ነን። አእምሯችን ነፃ ነው። እኛ አልተገዛንም። በጫንቃችን ላይ ምንም ነገር አልተቀመጠም። እውነት ነው። ኢትዮጵያ ሉዓላዊነቷን አስከብራ የኖረች ታላቅ አገር ናት። ለአፍሪካም ደግሞ የነፃነት ተምሳሌት ሆና ተምሳሌት። ዋው አሜዚንግ። ያ ነው። እዚህ ላይ አንድ ነገር ለመጨመር ብችል ፕሮፌሰር መስፍን የጻፉት የራሳቸው እንትን ላይ ቅድም እያነበብኩኝ ነበር እና ኬንያ ሄደው ይመስለኛል። ከዛ አንድ ክለብ ውስጥ ይገባሉ፣ መዝናኛ ክለብ ውስጥ እና አንድ ጥቁር ኬንያዊ ከአንዲት ሴት ጋር እያስጨፈኑት እየተዝናኑ እያለ አንድ ነጭ ወደዛ ክለብ ውስጥ ሲገባ እሳቸው ጥግ ላይ ቁጭ ብለዋል እና ልክ እንደገባ ጥቁሩን በካልቾ ይመታውና ልክ ዞሮ ሲያየው ነጭ ነው። ሴቷን ለቁ በፍጥነት ይሄዳል። ከዛ ሴቷን ማጫወት ይጀምራል። ከእሱ ጋር መደነስ ትጀምራለች። ከዛ ይህንን ያያሉ ፕሮፌሰር መስፍን በቀጥታ ተነስተው ያደረገው ነገር ትክክል እንዳልሆነ ስለሚያውቁ ፈረንጁን በካልቾ ይመቱታል እንዳደረገ። ከዛ ይመቱትና ያስለቅቁታል ሲሉ፣ ከዛ እሳቸው ከእሷ ጋር መጫወት ይጀምራሉ። ያንን ሲያደርጉ ልክ እንደመቱት ዘወር ብሎ ፈረንጁ ምንድን ያላቸው አዩ ኢትዮጵያንስ ነው። የሚገርም ነው። ገብቷል። ኢትዮጵያዊ ነህ አይደል? ነፃነታችን እራሳቸው አንተ አልክ እንዳለው ክርስቶስ ቀድሞ ያውቁታል። እነሱ የበላይ እንደሆን እኛ ከመናገራችን በፊት እነሱ ያውቁታል። በነገራችን ላይ ቅድም አድዋ ስትል አድዋ በነገራችን ላይ ጥቁሮችን ለመጀመሪያ ጊዜ አሜን ነጮችን ጥቁሮች ያሸነፉበት ጦርነት አይደለም። እዚህ ላይ ብዙ ጊዜ ስለማይነገር ነው ይሄ ታሪክ። 1876 እንደዛ አካባቢ ይመስለኛል እና አት ዘ ባትል ኦፍ ኢዛንድሉዋና የምትባል ቦታ ላይ ሳውዝ አፍሪካ ውስጥ ዙሎዎች ጋር ይመጣሉ እና ጦርነት ይካሄዳል። ያንን ጦርነት ነጮቹ ይሸነፋሉ።
ጥቁሮቹ አሸነፉ ማለት ነው። ያ ማለት አድዋ ባድዋና በ1876 መካከል በ15 ዓመት ልዩነት አይተን ካለ 1888 አይደለም 18 ብቻ 15 ዓመት ልዩነት አለ ከኛ ቀድሞ ማለት ነውና ነጮቹን ጥቁሮቹ አሸነፈዋቸዋል። ዙሎች ነጮቹን አሸነፈዋቸዋል። አድዋን ምንድነው ልዩ የሚያደርገው ብለን ስንጠይቅ አድዋ ኮሎኒያሊዝም የሚባል ታሪክን ድምድም ነው ያለው። እነሱ አልቀረላቸውም ተመለሱ አፈግፍገው ኃይል ጨመሩና መተው ደምሰሰዋቸው ለረጅም አመታት ባሪያ አድርገው ገዟቸው ተቆጣጠሩ። አዎ እኛ ግን ባርነትን ፍጹም ደምሰሰን አወርደን አሽንፈን ነው። ምክንያቱም የኛ ለየት የሚያደርገው ቀደም ባልከው ላይ አርቲስት ተስማምተው ትሪቲውን ፈጽመው በርሊን ላይ ተነሱ። አዎ በተከፋፈሉበት ካርታ ፕላናቸውን ይዘው ነው የመጡት። አዎ ካርታ ፕላኑ ላይ ኢጣሊያን ኢትዮጵያ ገጠመ። ከዛ በኋላ ፌል አረገ ነጭ። ምክንያቱም አላማቸው ኮሎኒ ለማድረግ ነው፣ የራስ ወደ ራስ ግዛት የማካለል ጉዳይ ነው። በዛ ተመጡ። አሁን ምንድነው እኛ ኢትዮጵያ በመለም ሁኔታ ውስጥ ስትነቃ ለምንድነው አሁን ድንገድብ ስንነሳ አንዱ የማንቂያ ማሳያ ይመስለኛል። አዎ መንቃታችን ማሳያ ነው። አዎ ትክክል ነው። ድንገድብ ስንነሳ ዳር ድንበራችን ልናስከብር ስንነሳ ስፔሻል ፍቅር ላይ መሰረት አድርገን ምስራቅ አፍሪካን አንድ ለማድረግ ስንነሳ ምንድነው ችግሩ? አሁን እኮ እንዳንነቃ የሚደረግ ትንኮሳ ነው። ነክተን ተባብረን ነክተን ሌላ አፍሪካ የኛ እንደነቃን ነጮች ያቀርቡ ዌስተርስ ያቀርቡ ስፔሻል ስለነቃን ነው ያሸነፍናቸው። ብዙ ጊዜ ሰው ማውራት የማይፈልገው ነገር አለ፣ ሰክሪት ነው እንደ ምስጢር ምናምን መሰለኝ። ኢጣሊያውያንን ኢትዮጵያ በጣም የታጠቀው ናይ እንዴት አሸነፈው ስል በኢትዮጵያዊ ወን በጣም እንትን ስላሉ የተለዩ ስሎ ምናምን አንድ ነገር ማወቅ ያለብን ሪሶርስ ፉልም ነበር ትክክል ባለ ጠጎችም ስለነበር ነው። ስለ ድህነት አይደለም ባለ ጠጎች እነት አንዱ ባልጠግና በመንደነ በህዝብ ባለ ጠጎች ነበር። yes እነት እንደ ሪሶርስ ነው ባለ ጠጋ ስለሆነ ያ በሚሊታሪ አርሞርድ ተሞልቶ አርምድ ፎርስ የመጣውን አሸንፈናል። ሪሶርስ ፉል ነን ገባ። ኢትዮጵያ ስትነቃ አሁን ለምሳሌ እኛ አባይን ከገደብ የሚመጣው ሀብት ይታወቃል። ምስራቅ አፍሪካን አንድ እናረጋለን። ትክክል። ኃይላችን እንሸጣለን፣ ውሃችን እንሸጣለን፣ እስከ አረብ እንሸጣለን። ቀለል ባለ ሁኔታ ንጹህ መጠጥ ለታወሩ አፍሪካ ትባል ነበር የንጹህ ውሃ አይደል? የውሃ። ስለዚህ ቢያንስ ብናሽግ ነዳጅ ወደዚህ ኤክስፖርት እንደሚደረግ እኛ ውሃችን ኤክስፖርት ማድረግ እንችላለን። በጣም በትክክል። ስለዚህ እኛ ሪሶ በነቃ ከእንቅልፍ አሁን ለምንድን ነው ይሄ ሁሉ ሽብር የሚፈጠረው የምለውን ነገር እንመጣበታለን። ነገር ግን ኢትዮጵያ ስትነቃ ኢትዮጵያ ማንነቷን አውቃ ኢትዮጵያ ስቶሪያውን አውቃ ታሪክን አለማወቅ አስቸጋሪ ነው። እውነት ነው። ትክክል። ለታሪክም ክብር መስጠት አስፈላጊ ነው። እውነት ነው። ታሪኳን አውቃ ኢትዮጵያ እየተነሳች ነው። ኢትዮጵያ ስትነቃ አሁንም አፍሪካውያን ነፃ ይወጣሉ። የሚገርም ነው። ዶክተር ጨረስ ከሀሳብህ እጅግ በጣም የሚገርም ሀሳብ እየተነሳ ነው። ክብርና ክብራን እንግዶቻችን በጣም ብዙ ነገር እየቀሰማችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ። ሶስተኛ ጥያቄ አነሳለሁ እንዲሁ ጨምሬ ለአርቲስት ዞላ እንደዚሁም ደግሞ እጅግ በጣም ለምወደው ለዶክተር ናታ ከዚህ በኋላ ብዙ አንቆይም፣ ትንሽ ደቂቃ ነው የምንቆየው። እናንተ ቶሎ ቶሎ ብላችሁ ሼር ሼር በማድረግ ሀሳባችሁን ከኛ ጋር በማድረግ የሚንሸራሸሩ ነፃ ሀሳቦች የተለያዩ እውቀቶችን እንድትቀስሙ በዚህ አጋጣሚ ኢንቫይት አድርጋችኋለሁ። ጥያቄ ካላችሁ መጠየቅ ይቻላል። ጥያቄያችሁን ለዶክተር ከሆነ ለዶክተር፣ ለአርቲስት ዞላ ከሆነ ደግሞ ጻፉልኝ፣ ታይፕ አድርጉልኝ፣ እኔ አቀርባለሁ ማለት ነው እና እስኪ ዶክተር አሁን ያለው የኢትዮጵያ ነባራዊ ሁኔታን እንዴት ይመለከቱታል? እንዴት ያዩታል? አሁን ያለው የኢትዮጵያ ነባራዊ ሁኔታ ምንድን ነው የሚመስለው? መፍትሄውስ ምንድን ነው ብለው ያስባሉ?
ከነ መፍቴው ጭምር ያለው ነባራዊ ሁኔታ አጠር ባለ ከዛ ደግሞ መፍቴውስ ምንድነው ብለው ያስባል። ቻሊ ኢትዮጵያ አሁን ያለችበት ሁኔታ ቀለል ቀደም ካነሳው ጥያቄ ጋር ሳገናኝ እየነቃች ነው፣ በመንቃት ላይ ነው። ስለዚህ ፖዚቲቭ ነገር ይሄ ነው፣ ወደ መንቃት ነው ያለ። ስትነቃ ይጫጫልባ ጧት ከእንቅልፍ ልትነሳ ስትል ብድግ አትል። በጣም ማታ ከተኛው በላይ እንቅልፍ ይከብዳል። ተኝተህ እኮ 7 ሰዓት ሊሆን ይችላል፣ 8 ሰዓት ሊሆን ይችላል ተኝተህ ሆነ። ነገር ግን ጧት ልትነሳ ስትል ይከብዳል። ሊነጋ ሲል ይጨልማል። በጣም ጀርባህን ያማል። ሳምቲንግ አለ። ማታ ተኝተህ የማይሰማ ፊሊንግ ነው የምትሰማው። ኢትዮጵያም አሁንም የሆነባት ያለው ነገር ያው እየተጫጫለባት እየደከማት ውጭ ምን የማይጎዳ የማያጠፋ ምንም ቢሆን ትነቃለህ። እንደምንም ቢሆን ታግለህ ትነቃለህ። ከዛ በኋላ አይንን ትከፍታለህ። አሁን አይናችንን የከፈትን ነው። ይከብዳል። የውጭው ፀሐይ ብርሃን ጠዋት ስትነሳ ይከብዳል። ትክክል። ወዲያው እንደተነሳ ገልጣ ትመለከትም። አሁንም አገሪቱ ያለችበት ሁኔታ እንደዛው ነው። የውጭና የውስጥ ጫናዎች አሉባት። የውጭ ፕሬሸር እንዳታድግ፣ ውጭ ምንስ እንዳታድግ ማለት ሳይሆን እንዳትነቃ። ገባ? ኢትዮጵያ ነቅታ ሽንት ቤት ሄዳ ፊቷን ታጥባ ምግብ በልታ ወደ ስራ እንዳትሄድ እንዳታገለግል፣ ቀኑን በማወቀ ሁኔታ ከህዝቦቿ ጋር እንዳትገናኝ፣ አንድ ሰው የሚያደርገው ነገር እንዳታረግ፣ ከውጭ የሚደረግባት ጫና አለባት። እስቲ ዶክተር ምናልባት በዚህ አጋጣሚ ለተመልካቾቻችን በደንብ ማብራሪያ እንዲሆንላቸው የውጭና የውስጥ ጫና ብለዋል እና የውጭ ጫና ምንድን ነው? የሀገር ውስጥ ጫና ምን ይመስላል የሚለውን ሀሳብ በዚሁ አያይዘው እያብራሩልን ቢሄዱ ደስ ይለኛል። ቴንኪው። የውጭ ጫና በቀላል ቋንቋ እኛ እንደ አፍሪካ እንደ ኢትዮጵያ የተቀመጥነው ጂኦፖለቲክስ አለ። ያለንበት ቦታ ብዙ ሽኩቻ ያለበት ኤሪያ ነው። ታላላቅ ሀገራት የሚፈልጉበት ሆርን ኦፍ አፍሪካ ስለሆነ የምንፈለግበት ወይም እያንዳንዱ የራሱን ኃይል ማከማቸት የሚፈልግበት ቦታ ነው። አንዷ ኢትዮጵያ ናት። ከዚህ በፊት ይሄ ደግሞ የነሱ ጣልቃ ገብነት ለነሱ እድገት ይጠቅማል፣ ለኛ እድገት አይጠቅምም። ከዚህ በፊት ባለው ስርዓትም ለነሱ ጠቅመዋል፣ ለኛ አልጠቀመም። ስለዚህ የውጭ ጣልቃ ገብነት ስንል እንዳንነቃ በምዕራባውያን የሚደረግ ጣልቃ ገብነት ነው። ለምሳሌ ከአሜሪካ የሚደረግ ተጽዕኖ፣ ከአውሮፓ የሚደረግ ተጽዕኖ፣ ሁለተኛ ደግሞ ከጎረቤት አገሮች የሚደረግ ተጽዕኖ። ይሄ ጎረቤት አገር ሱዳን፣ ሰሜን ሱዳን፣ ከካርቱም የሚደረግ፣ ከግብጽ የሚደረግ፣ ይሄ ጂኦፖለቲክሱ ማለት ነው። ያን አሁን ይሄ ወሳኝ ሆርን ኦፍ አፍሪካ ወሳኝ ቦታ ነው። የኃይል ሚዛን የሚጠበቅበት እንደ ዓለም የኃይል ሚዛን ለመጠበቅ ከዛ አሜሪካ፣ ከአውሮፓ፣ ከፋሪስት ካንትሪዎች እና ቻይና የራሳቸውን ኃይል ገንብተው ራሳቸውን አጉልተው ማሳየት የሚፈልጉበት ቦታ ነው። በዚህ ቦታ ላይ ደግሞ ታላቅ አገር ከሆንክ ከባድ ነው፣ ለነሱ ምቹ አይሆንም። ሚዛኑ ነው። አሜሪካ የፋሪስቱን ወይም የነ ቻይናን ሚዛን የነ ራሻን ሚዛን መጠበቅ የምትፈልገው እዚህ ሆርን ኦፍ አፍሪካ ላይ በበላይነት ተቆጣጥራ በመቀመጥ ነው፣ ግብጽ ላይ ተቆጣጥራ በመቀመጥ ነው። ለዚህ እኛ ደግሞ ማደግ ነው የምንፈልገው። እኛ ከድህነት ነፃ መውጣት ነው የምንፈልገው። እኛ ሀገራችንን ሉዓላዊነታችንን አስከብረው ወደፊት መሄድ ነው የምንፈልገው። ለዛ የውጭ ጫና ይበረታል። ነክተን ተገዢ ሆነን ተላላኪ ሆነን እንዳንኖር ብሔራዊ ማንነትን እኮ ማቀንቀን እንደ ወንጀል እስኪ መስለን ድረስ አንዱ ይሄ ተጽዕኖ ነጸብራቅ ነው ብዬ አስባለሁ። ነጸብራቅ ነው እና የውጭ ጫናው ወይም ይሄ ከውጭ የሚደረገው ግፊት በዚህ ሰዓት በጣም ከባድ ነው። ቀንና ሌት እያየን ነው። በእኛ ላይ የሚደረግ ትላልቅ ትንኮሳዎች አሉ። ዳስ እንዳንገድብ ብዙ ተደርጓል። እንደምንም ብለን ሁለተኛውን ውሃ ሞልተናል። ህዳሴ ግድብ ወይም ውሃውን ግድብ ገድበን መሄድ እንደምንችል ስላወቁ በሌላ መንገድ መጡ። ይሄ አይደለም። አሁንም የውጭ ጫና ይበረታል። ይሄ ማለት
በአንዱ ስናሸንፍ ሌላው ይመጣል። አሁንም ማወቅ ያለብን እየነቃን ነው። ስለዚህ በዛው የውጭ ጫና የበረታበት እንደ ሀገር እጅግ አስቸጋሪ መንግስትም በጣም አጣብቂኝ ጊዜ ውስጥ ይሄ ማለት ሽግግር ላይ እያለፍን በችግር መካከል እያለፍን ነው ያለ ችግር ውስጥ ሆነን ቆመን አይደለም እያለፍን ነው ያለ ነው እና ፕሮሰስ ላይ ነው ያለችው ኢትዮጵያ ያለው እና ከዚህ አንፃር ያለበት ነባራዊ ሁኔታ ከባድ ነው። ኢንፋክት ነገር ግን አንድ ማወቅ ያለብን ነገር ትልቅ ተስፋ ያለ እንደ ውስጥ ደግሞ ጫና አለ። እሱ ላይ በተለይ እንደ ውስጥ አድምተ ብታወራ ደስ ይለኛል። በጣም እንደ ውስጥ ያለብን ጫና መንግስት እንደ መንግስት ብዙ ስራዎችን እየሰራ ማለት ነው። እንደ ሀገር ከለውጥ ጀምሮ ዛሬ 3 አመት ጀምሮ እየሰራ ብዙ ስራዎችን ነው ያለው። ስፔሻሊ ደግሞ አንድነት ላይ እየሰራ ነው ያለው። አንድ ከሆነን ይህንን ድህነት እኛን የበታች ያደረገው ማጣት ወይም ድሃ ስለሆነ ያንን በርቶልን ነክተን ጥሩ ወደ ሆነ ደረጃ እንድንደርስ ይፈልጋል። ለዛ መንግስት አንድነትን ፍቅርን እየሰበከ አንድ ያደረገ የቆየበት ታይም ነበር። አሁን እንደ ውስጥ የተነሳብን በሀገሪቱ ውስጥ በተለያየ ከዚህ በፊት ስርዓት የተገነቡ ችግሮች ብዙ ችግር ፈጥረዋል። ስለዚህ አሁን በውስጥ ችግር በሰሜኑ ክፍል የሚደረገው እስፔሻሊ በትግራይ ያለው ከህወሓት ጋር ያለው ችግር እጅግ ውስጣዊ ጫና ነው። እጅግ በጣም የሚከፋፍል በጣም ከባድ የሆነ አካባቢ ደግሞ ሸኔ ያለው ጫና ህዝቡ ላይ የሚያደርሰው ንጹሃን ህዝብ ላይ ዜጎች ላይ የሚያደርሰው አስቸጋሪ ነገር ነው እና በየቦታው መከፋፈልን የመከፋፈል ስብከቶች ውስጣዊ ችግሮች ናቸው። ሀገርን እንደ በውስጥ ለማፈረካከስና ለመበታተን የሚደረጉ ውስጣዊ ጫናዎች አሉ። ስለዚህ እነዚህ ኢንፋክት ውስጣዊ ጫናዎቻችን ናቸው። የኢኮኖሚ ችግር አለ፣ የኑሮ ውድነት አለ። ህዝቡ ከጊዜ ወደ ጊዜ ያለው ነባራዊ ሁኔታውን እያየ ተስፋ መቁረጦች አሉ እና እነዚህ ውስጣዊ ጫናዎች ብዙ አሉብን። ይሁን እንጂ አሁንም እየነቃን ነን። ጊዜው አረፈደ እውነት ነው። የሚገርመው የውስጥ ጫና ባነሳው ዙሪያ ዶክተር በተለያየ ጥቅማ ጥቅም አገራቸውንም እየሸጡ ወይንም የሀገርን ማንነት በማይረባ ነገር እየሸጡ ያሉንም ባንዳዎችንም ያካትታል ብዬ ተስፋ አድርጋለሁ። እውነት ነው። እየተደለሉ በሳንቲም የኢትዮጵያን ክብር የሚያዋርድ አይደለም፣ ስብዕናዋን፣ ታላቅነቷን ዝቅ የሚያደርግ ክብሯን የሚያዋርድ በጥቅማ ጥቅም እነሱንም ይጨምራል። ድህነቱ እንዳለ ሆኖ ምዕራባውያን የአፍሪካውያን የምዕራባውያን የአሜሪካውያን ተጽዕኖ እንዳለ ሆኖ እንዲሁ ደግሞ አገራቸውን ክብሯን የሚያዋርድ በጥቅማ ጥቅም ባንዳዎች፣ የውስጥ ባንዳዎች። እነዚህ ባንዳዎች በሚሊቴሪ ውስጥ ሊሆኑ ይችላሉ፣ በተለያየ መንግስት ተቋማት ውስጥ ሊሆኑ ይችላሉ። መረጃን አሽልከው ለጠላት በመስጠት ሀገሪቷ ወደ አዘቅት እንድትገባ የሚያደርግ ይሄም ራሱ አንዱ ተጽዕኖ ነው። እግዚአብሔር ሰው ፕሮፌት ምን አለ መሰለህ፣ ስፔሻሊ ያው የአንተ ቻናል ሞር ኦፍ ስፒሪቹዋልም ስለሆነ ትክክል። ኢትዮጵያውያን ክርስቲያኖች ነው። ፈጣሪ አብዛኛው ሰው በፈጣሪ ያምናል። በተለይ እኛ አንድነትን ነው መስበክ መቻል ያለብን። ከክፋት መራቅ መቻል አለብን። ከመለያየን ነገር ከሚበታትን ነገር ክፉ ሲሰራ ኖ ማለት መቻል አለብን። ይሄ ነው እኮ አሁን ሶሉሽኑ ምንድን ነው ብለህ ታስባለህ አልኩ። ለዛ ኖ ማለት መቻል አለብን። ለምሳሌ አገሪቱን ለማፈረካከስና ባዷን ለማስቀረት የሚደረጉ ጥረቶች አሉ፣ ከውስጥም ከውጭም የሚደረጉ። እነዚህን ነገሮች ኖ ህብረተሰቡ፣ ህዝቡ ኖ ወደ ማለት መምጣት መቻል አለ። መደለል የለበትም። ለሽብርተኛ ክፍት መሆን መቻል የለበትም። አገሪቱን ወደ እድገት እንዳትሄድ የሚከለክላትን ነገር እያስተካከለ በጋራ ተባሉ መሄድ መቻል አለበት። ስለዚህ ያ ፎካስ ብናደርግ መልካም። ቴንክ ዩ ዶክተር። በዚህ ጉዳይ ላይ አርቲስት ዞላ የምትጨምረው ሀሳብ ካለ በጣም ደስ ይለኛል። እሺ፣ ቴንክ ዩ ወንድሞች የሰጡት ሀሳብ እጅግ በጣም አነቃቂ ነው። በዋናነት እኛ ኢትዮጵያውያን
ዌስተርኖቹ ሞራል ኢቲክስ የሚለው ነገር ጠፍቶባቸዋል። ሞራል ኢቲክስ ሊሞት የሚችለው ይሄ ግብረገብነት ሊሞት የሚችለው እነሱ አብያተ ክርስቲያኖቻቸው ዛሬ አንድም ሰው ዝር ስለማይልበት ወደ ሙዚየም ነው ተቀይሯል። ትክክል። በምንም መንገድ እምነት ተቃሚ ነው። እምነት ያለው ሰው ቢያንስ ህሊና ይኖረዋል። እምነት ሲኖር ስተቶችን ስተቶችን መንቀፍ እንጀምራለን፣ እንቃወማለን። ኢትዮጵያውያን አሁን የዌስተርኑ ባህል በቴክኖሎጂው በምኑ ገብቶ እምነቶቻችንን ያስጣሉ። ያ ደግሞ ለነሱ ተመችቷቸዋል። ዛሬ ትውልዱ ግድ የሌለሽ ሆኖ ስለአገሩ በተወሰነ መንገድ ስናየው አውሮፓውያኑ መስራት የሚገባቸውን የቤት ስራ በተለያየ መንገድ ሰርተዋል። አንድ ቤት ውስጥ እኮ ስንገባ በፊት ንፍሮ ቆሎ ቀርቦ ማታ ስፔሻሊ ቤት ሲዘጋል አይደለም 12 ሰዓት 1 ሰዓት በኋላ ንፍሮ ቀርቦ ባቂላ ሹ ቀርቦ ሳምቲንግ ቂጣም ተቆርሶ ከበህ ያወራ እየተጫዋወትክ የት ነው አልከው ምን ሰራ ምናምን እንባባል እነት ነው። ይሄ ትልቅ ችግር መፍቻም ነው። ሪፖርት ምናቀርብበትም ቀን ነው። በቤት አባት ቤተሰቦቹን ያውቃል። ልጆች ቤተሰቦቻቸውን ያው እንተዋወቅ ነበር። ትልቅ ሶሻል ቦንዴጅ ነበር። ይገርም ለወጣ አሁን ላይ ግን እስኪ ሉክ አባት አምሽቶ ይመጣል። በገቢ ጥሩ ነን አሁን በጥሩ ነን አሁን ስለ ያው ብዙ ነገር እየተቀየረም ስለሆነ ልጆች ከትምህርት ቤት ይመጣሉ። ባጋቸውን ከጣሉ በኋላ ወይ ስልካቸው ላይ ናቸው ሁሉም ስማርትፎን ላይ ነው። አዎ እንደዛ አይነት ነገር ላይ ነው። በመሃል ሶሻል ኢንተራክሽን የሚባል ነገር ይላል። እናትም መጣች ላፕቶፕ ላይ ነች። ያው ማሚ ሃይ ባ አንድ ቤት ውስጥ ነው በቴክስት መነጋገር ጀምሮ አባት ምድር ቤት እንደገባ ጆኪቱን ሶፋ ላይ ይጥላል። ከዛ እንዴት አመሻቸው ልጆች ይላል። ሪሞቱን አንስቶ ቴሌቪዥን ላይ ነው ያለው። ልጆች እዛ ስልክ እያወሩ ነው። ባለቤቱ ሞባይል ላፕቶፕ ላይ ይቻለች ውስጥ ቴሌቪዥን እያለ ንግግር የለም፣ ኮኔክሽን የለም፣ አይተዋወቁም። ስለዚህ በአንድ ቤት ውስጥ ሶስት ሰው በተለያየ መንገድ ይሄኛው በቴሌቪዥን የተሰራ ይችኛው ላፕቶፕ ላይ ባለ ኢንፎርሜሽን የተሰራ ሌሎቹ ደግሞ በእንደዛው አይነት መንገድ ስለዚህ አንተዋወቅ። ያ ማለት በፊት አንድ ላይ ከበን በሆነ መንገድ እምነት ያለው ሰው ጸልዮ ይበላ ነበር ቢያንስ ምግብ። ያ ቀላል ስሪት አይደለም። በጣም ስተኙ ጸልዮ ይባል ነበር ምናምን። ይሄ አሁን ያ ነገር ስናቀለው ምን ይሆናል? ስለ እምነት መተው ብቻ አይደለም። አሁን አንድ ሰው ሞራል ኢቲክሱን ሲያጣ መግደል ቀላል ይሆንለታል። ይሁን ኃጢያቶችን መስራት ኖርማል ይሆን ኖርማል ነው። ምንድነው ባይ ዘ ዌይ እንደዚህ ዌስተርንስ ዘ ሆል ይሄን ነገር ነው ሉዝ ያደርጉት። አው ሞራል ኢቲክስ አጡ። እምነት ሲያጡ ሙዚየም ሲሆን ቤተክርስቲያኖቻቸው ምንድነው የሚማሩት? ግብረ ገብነት የለም የለም እምነትን ነው። ስለዚህ ያንን ወደኛ መጡት። እኛ ምን እንድንሆን ይፈልጋሉ? እኛ ጋር ብዙ ታሪኮች አሉ። እኛ ጋር ብዙ ባህሎች አሉ። ብዙ ሴቶች አሉ። ሞራሎቻችን ጥሩዎች ናቸው። እንቃወማለን የነሱ ስራ። ባለፈውም እንዳተናገርኩ ሌዝቢያኖች እንቃወማለን፣ ግብረ ሰዶማያ እንቃወማለን። ይሄ ደግሞ ለነሱ የሚመች አይደለም። ስለዚህ በዋናነት ኢትዮጵያ ይሄንን ስብዕናውን የጣሰ ማህበረሰብ ለመፍጠር ግዴታ ማድረግ ያለባት ነገር መታ እምነቶችን ማርከስ ትውልዱን በተለያየ ነገር መበጥበጥ፣ ያንን ነው ማድረግ የምትፈልገው። ፈሪሃ እግዚአብሔር ያለው ትውልድ እንዳይኖር ማድረግ ነው። በምንም መንገድ የትኛውም ሊሆን ይችላል። እምነት ጥሩ ነው። እምነት በሆነ መንገድ ይጠቅማል። ስለዚህ ኢትዮጵያ ደግሞ በዓለም ላይ የትም ቦታ ብትሄዱ እንደ ኢትዮጵያ ገዳሞቿን ጠብቃ በየአብያተ ክርስቲያኑ በተለያየ መንገድም በየመስጊዱም ያለውም ሰው ሊሆን ይችላል እምነቱን የሙጥኝ ብሎ ይዞ ጸሎት ያደርጋል። በሆነ መንገድ በውስጡ አለ። አዎ በሆነ መንገድ ራሱን ይጠብቃል፣ አገሩን ይጠብቃል፣ ስለ አገሩ ይጸልያል። አይደለም እነሱ ደግሞ እንደዚህ አይነት ነገር ስለሌላቸው ይቺን እንጥፍጣፊ ቅራት አገር ሞራል የሌለው ማህበረሰብ ፈጥረው ባህሎቻችን አበላሽተው እንደነሱ እንድንሆን ይፈልጋል። ይሄ ማደጋችን ምናምን ብቻ አይደለም የሚያሳስባቸው እነሱ። ባራክ ኦባማ እኮ ወደ ስልጣን እንደመጣ ምን እንዳደረገ እኮ ግልጽ ነው አይደል? በጣም በጣም ግብረ ሶዶማውያንን መሸለም፣ ሌዝቢያኖችን መሸለም ኦፊሻል አደረገው፣ ኦፊሻል ሆኖ። ስለዚህ ኢትዮጵያ ደግሞ ይህንን ነገር የምትቃወም ሀገር ነች፣ የተለየች ሀገር ነች፣ የእምነት ሀገር ነች፣ የሞራል ልዕልና ያላት ሀገር ነች፣ ቃል ኪዳን ሀገር ነች። ስለዚህ ይችን ሀገር ማፍረስ ነው የሚፈልጉት። ማለት ስብናውን የጣሰ እምነት የሌለው ኢቴስት የሆነ ጀኔሬሽን ሲፈጠርላት ለሚፈልጉት አይነት አላማ እንድጠቀሙባት እንጂ ሰውን ማጥፋት አይደለም እኮ የሚፈልጉት። ለዛ ነው አሁን በዘር እምነት ያለው ሰው ዘሬ ሲጀመር ሀገራችን በሰማይ ነው ብሎ የተማረ ማህበረሰብ በየትኛው መምጣት ምድራዊ የሆነ አስተሳሰብ የለኝም ብሎ
ስለ ዜግነት የሚያስብ አይደለም። ስለ እንትን ትራይብ ነኝ ምናምን ነገድ ነኝ ምናምን ዜጋ ነኝ ብሎ ራሱን ሌላውን የሚያጠቃበት ምንም ነገር የለም። ስለዚህ ያችን ይፈልጓታል እነሱ። ይሄ ደግሞ በአብዛኛው ኢትዮጵያ ውስጥ አለ። ስለዚህ በዘር መጡ፣ በተለያየ መንገድ መጡ፣ ፕሮቴክት እያደረገ ነው ሰው በጸሎትም በምንም እየያዝናቸው ነው። ስለዚህ እነሱ የሚፈልጉት ያችን ስለሆነ ያችን አጀንዳቸውን እኛ በጥንካሬ በመጸለይ አንድ በመሆን የኢትዮጵያን ልዕልና ደጋግመን በመናገር ትልቅ ነበር ትልቅ እንሆናለን ሲባል እነሱ ትልቅ ነበራችሁ ትልቅ ትሆናላችሁ አይሉንም። ነግሬያቸዋለሁ። ሰባቱንም የጠቀስኩላችሁ የዓለም ሀያላን ብለው ከተጠቀሱት ውስጥ ከባቢሎን፣ ከሜዶ ፋርስ፣ ከግሪክ፣ ከግሪኮ ሮማኒያ፣ ከዛም ብሪቲሽ መጣች አሁን እስካለው አንግሎ አሜሪካን የዓለም ወርልድ ፓወርስ ድረስ ያለው ሲጠቀስ፣ ኢትዮጵያ ግን ከማንም ቀድማ አንድም ቦታ ላይ በሲቪላይዜሽን አልጠቀሰችም በሀያላንነት ደረጃ። ይሄ በሂስትሪ ሰብጀክት ላይ ማግኘት ትችላላችሁ። ስለዚህ እኛ ግን ከማንም በላይ ትልቅ የሆነ ሀገር ነን፣ ሞራል ያለን ሀገር ነን፣ በስልጣኔ የቀደምን ሀገር ነን። ስለዚህ ይሄንን እነሱ ስለሚያውቁት ማፍረስ ይፈልጋል። ይሄ ሴራኛ ካልገባል እኛ እኮ ትልቅ ነበር ምናምን ብለን ስናወራ እኛሁን እኛ ሀገር ያለው ወጣቱ ባካችሁ ዝም ብላችሁ የምታካብዱ ኢትዮጵያ መቼ ነበር ታላቅ የነበረችው? በእርግጥ አልተማርነውም፣ አላስተማር ለምን የዌስተርኖቹ የጻፉትን ነገር ነው። ቅድም እንዳልኳቸው ኢቨን ፕሮፌሰር ላጲሶ ጌዴሌቦ ፕሮፌሰር ማርቲን በርናልን ነው አብዛኛው የሚያነሱት። ለምንድን ነው ሀገራችን ላይ ፕሮፌሰሮች ዶክተሮች ካሉ የኢትዮጵያን ታሪክ ፈልፍለው አጥምተው ለዓለም እንዲህ ነው ለማናስ? ለምንድን ነው ስቲል እነዛ ፈረንጆቹ የጻፉትን የታሪክ ነገር ለትውልዱ ራሱ የምናስተምረው? እንደዛ አድርገን ከራሳችን ካልጀመርነው ኢትዮጵያ ኤክሰለንት በጣም ጫፍ የነበርን ሀገሮች ነን፣ አሁንም ጫፍ እንሆናለን፣ ትልቅ ነበርን፣ እንሆናለን ብለን ስንነሳ ሁሉም በየሙያው ያለ ሰው ሆሊውድ እኮ የተመሰረተበት ዋና ዓላማ የአሜሪካንን ሀያልነት ለዓለም ማሳየት ፔሪድ። በየፊልሞቻቸው ላይ የአሜሪካንን ፍላግ ያሳዩሃል። የአሜሪካ ወታደሮች በየትም ቦታ ሄዶ ሲያሸንፉ ነው የምትመለከት። በየፕሮፌሽናችን አርቲስቱ ማድረግ ያለበት የኢትዮጵያን ልዕልና ማሳየት አለበት በተለያየ መንገድ። ዶክተርም በሙያው ፕሮፌት ጆሲም በሙያ ባለህበት በእምነትህም በተለያየ ሙያዎች ዘርፍ ላይም ብዙም እንደምትሰማራ አውቃለሁ። ባለህበት ደረጃ የኢትዮጵያን ሀያልነት ማሳየት ያንን ስናጋባበት ያ ደግሞ የሚቀበለው ጀኔሬሽን ለሌላው ያስተላልፍ። እኛ አሁን ከተው ነው ኦልሬዲ እየሞተ ነው። ለዛ ነው አሁን ስጋት ያለው ኢትዮጵያ ትፈርሳለች ብለን ስንሰጋ እነሱ ያፈርሱናል። እኛ አእምሮ ውስጥ ነው እየፈረሰ ነው። ስጋት ከጀመርኩ ፌል አድርጋል ማለት ነው። ግን በልዕልና ጎበዝ ከሆን ከቀደም የእነሱ ሴራ ከገባ አትፈርስ። እነሱ ያወራሉ፣ ምንድን ነው የሚባለው? እሾቹ ይጮኋሉ፣ ግመሎቹ ግን መሄዳቸውን ቀጥለዋል። ያንን ለማድረግ ግን ምን ማድረግ አለብን? ኢትዮጵያን ልዕልና ደጋግመን ስንናገር ይደነግጣሉ። እችላለሁ እችላለሁ ስትል ያስፈልጋል። ስለዚህ ይህንን በተለያየ ፕሮፌሽን ያለን ሰዎች የኢትዮጵያን ሀያልነት እንናገር። ቴንክ ዩ ሶ ማች። ዋው እንግዲህ በጣም አስደናቂ ጊዜያት ሰዓቶችን እያሳለፍን ነው የምንገኘው በዚህ ሰዓት። በጣም ብዙዎቻችሁ እንደተደሰታችሁ ተስፋ አደርጋለሁ። እንግዲህ አሁንም የኢትዮጵያ ኢትዮጵያ ሲባል የማይወዱ ጥቂት ግለሰቦች የሚጽፉትን ኮሜንት እያየሁ ነው ያለሁት። አም ሶሪ፣ ምንም ልረዳቸው አልችልም። ከዚህ በፊትም በዲቫይን ሾው ላይ በነበረኝ ቆይታ እነሱ ኦፊሻሊ ወጥተው ኢትዮጵያ የምትባል ሀገርን ክደዋል። ኢትዮጵያ የምትባልን አገር የካዱ ሰዎች ስለ ኢትዮጵያ የማውራት ብቃቱም ችሎታውም ሞራሉም የላቸውም ብዬ ነው ላልፋቸው የምችለው። በቅንነት ደግሞ እነዛን ሰዎች ለማስተካከል ኮሜንት የምትጽፉ ቀና ልብ ያላችሁን ክርስቲያን እህት ወንድሞቼን እናትና አባቶቼን ተመልክቻለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ ልል ወዳለሁ። ይህ የፕሮፌት ጆሲ ኦፊሻል የፌስቡክ ቻናል አዳዲስ ሰዎች ላይክ፣ ሰብስክራይብ እንዲሁም ፎሎ በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ኢንቫይት ላደርጋችሁ ወዳለሁ። በጣም ትልቅ ካምፔን በኢትዮጵያ ላይ ጀምረናል። ይሄ የመጀመሪያው ክፍል አንድ ነው ወደ እናንተ የቀረበው። ገደብ የለው። ክፍል 2 3 4 5 ገደብ የለው። ይሄ ካምፔን ሃይላይቱን ለእናንተ ዛሬ ኦፊሻል ይዘን መጥተናል። ካምፔኑ ምን እንደሆነ፣ አላማው፣ ራዕዩ፣ ግቡ ምን እንደሚመስል፣ ከዚህ ከካምፔን በስተጀርባ እነማን እንዳሉ፣ እጅግ በጣም ትላልቅ ሰዎች በተለያየ ተቋማት ውስጥ ያሉ ከአርቱ ዓለም ሞዴሎች ላይ ፊልም አክተርስ፣ ነጋዴዎች፣ ባለሀብቶች፣
በተለያየ ፖለቲከኛ የፖለቲካ አስተሳሰብ ልዩነታቸውን ወደ ጎን በመተው ኢትዮጵያን በመታደግ ዙሪያ ተረባርበው እቺን አገር እግዚአብሔር ከዘመናት በፊት ወዳየላት ክብርና ከፍታ ማምጣት ስለሆነ ግቡ። ስለ ካምፔኑ ጥቂት ነገር ከዶክተር አንደበት እንሰማለን። በቅርብ ጊዜ ኢትዮጵያን ከምዕራባውያን ከዌስተርን እንዲሁም ደግሞ ከአገር ውስጥ ተጽዕኖ ነፃ የምናወጣበትን ትልቅ ንቅናቄ ይዘን ኦፊሻሊ እንወጣለን። እርግጠኛ ሆኜ ነው የምነግራችሁ። በዛ ደግሞ ውስጥ እናንተ ሁላችሁም ተሳታፊ እንደምትሆኑ ተስፋ እናደርጋለን። ጥቂት ስለ ካምፔኑ ዶክተር ናታን እንዲህ ይሉናል። እሺ፣ ቴንክ ዩ ፕሮፌት፣ ቴንክ ዩ። ይህ ካምፔን በአይነቱ ልዩ ነው ማለት እስካሁን ተደርጎ የማይታወቅ ካምፔን ነው የምናደርገው እና እየተደረገም ነው አሁን። ያ ምንድነው? ኢትዮጵያን መታደግ ነው ዋናው፣ ወይም ስለ ኢትዮጵያዊነት ማጠንቀቅ። ኢትዮጵያ ዋናው ዓላማ ራሷን የቻለች በማንም ጥገኛ ያልሆነች ዳር ድንበሯን ያስከበረች ሉዓላዊነቷን ያረጋገጠች አገር እንድትሆን ነው የምንፈልገው። እንድትበለጽግ ነው የምንፈልገው። ወደፊት መራመድ እንድችል ነው የምንፈልገው። ስለዚህ ትውልዱ በዚህ ሰዓት ተዳክሟል። ፎከስ ወደ ካሜራ አድርግልኝ ዶክተር። ትውልዱ ተዳክሟል። እስፔሻሊ አንድ ነገር ማወቅ ያለብን አሁን በሰሜኑ ክፍል ጦርነት አለ። ብዙ ሰው ወደዛ እየተቀላቀለ ነው። እዚህ ቤት ያለው ምን ይሰራል ነው ዋናው ኮንሰፕት። ሁለተኛ ደግሞ የውጭው ጫና በርቶብናል፣ በስቶብናል። እጅግ ከባባር ጫናዎች አሉ፣ ማዕቀቦች ልመጡ ይችላሉ። ነገር ግን ሉዓላዊነታችን በተረጋገጠ መልኩ መቀጠል መቻል አለበት። ኢትዮጵያ ሳትፈረካከስ እስካሁን እንደቆየች ወደፊት መቀጠል እንዳለባት ማሳየት መቻል አለበት። ለዚህም በአይነቱ ልዩ የሆነ የመጀመሪያ የትኛውንም ስፔሻሊ ሃይማኖት ጋር በተገናኘ የትኛውንም ሃይማኖት የሚያጠቃልል ማዕከል ያደረገ የኦርቶዶክሱን፣ የእስልምና ተከታይ፣ የፕሮቴስታንት ተከታይ፣ የትኛውንም ስፔሻሊ ኢትዮጵያ ምድር ረግጦ እግሩን የረገጠ ሰው የዚህ ካምፔን አባል ነው የሚሆነው። ይህ ምንድነው? ኢትዮጵያን ማቀንቀን፣ ስለ ኢትዮጵያዊነት ከፍ ማድረግ፣ ኢትዮጵያ በዓለም መድረክ ታዋቂ እንድትሆን ተጽዕኖ ፈጣሪ ሀገር እንደሆነች በታሪክ እንደሆነች አሁንም ወደፊት እየሰራች ተጽዕኖ ፈጣሪነቷ እንደሚቀጥል ቀጣይ የዓለማችን ትልቅ ሀገር እንደሆነች መናገር። ይሄ ማለት ስለ ኢትዮጵያዊነት ማቀንቀን መቻል አለብን። ትውልዱ ኢትዮጵያ ኢትዮጵያ ከማለት ይልቅ አሁን ዘሩን ብሔሩን መጥራት ይመርጣል። የሆነ ቅጥር ውስጥ ነው ያለው። ስለ ብሔሩ መጥራት ይፈልጋል፣ ስለ ሃይማኖቱ መጥራት ይፈልጋል። ስለ አንድነት፣ ስለ ኢትዮጵያዊነት ስታወራ ኢትዮጵያዊነትን ነው ማቀንቀን መቻል ያለብን። ስለ ሀገር ስታወራ ሌላ ነገር አይደለም። ምክንያቱም አገር እስካለች ነው ብዙ ነገር ማድረግ የምንችለው። ዛሬ እዚህ ቆም ብለን ቁጭ ብለን የምናወራው ላይቭ የምናስተላልፈው ይቺ ሀገር ስላለች ነው። እውነት ነው። አፍጋኒስታን ላይ ብትሄድ ፕሮባብሊ ላታደርግ ትችላለህ። ሲሪያ ላይ ላታደርግ ትችላለህ። ሊቢያ ላይ ላታደርግ ትችላለህ። አሁን ይሄ ካምፔን በአይነቱ ልዩ የሆነ ሃይማኖትን ሳይለይ አንድ የሚያደርግ ሁሉንም ያቀፈ፣ ፖለቲከኞችን ያቀፈ፣ ታላላቅ አርቲስቶችን ያቀፈ፣ ዲያስፖራ አባላትን ያቀፈ፣ የመንግስት ተቋማትን ያቀፈ፣ ከልጅ እስከ አዋቂ አርበኞችን ያቀፈ ትልቅ ኢትዮጵያን የማቀንቀን ወይም ኢትዮጵያን የማወደስ ኢትዮጵያን በዓለም መድረክ ከፍ የማድረግ ኢትዮጵያን የመታደግ ካምፔን ነው። ኢትዮጵያን የመታደግ ስለ ኢትዮጵያ መታደግ ስንል መታደግ ሲባል አንድ ኢትዮጵያ አንድን ሰው አሁን ትውልዱን ስለ ኢትዮጵያ ብጠይቅ ብዙ ላያወራልህ ይችላል። ገባ? ስለ ኢትዮጵያን ማንነቷን ብጠይቅ ላያወራ ይችላል። ስለ አንድ ህንድ ፊልም ብጠይቀው አብራርቶ ሊነግር ይችላል። ስለዚህ ኢትዮጵያዊነትን እኛ አሁን ካለችበት አደጋ ከውጭም ከውስጥም ጫና ለመታደግ የተጋረጠባትን ችግር ተቋቁማ ወደፊት እንድትሄድ ለማድረግ አንድነትን መስበክ መቻል አለብን። ፍቅር መናገር መቻል አለብን። ኢትዮጵያ ለየት የሚያደርጋትን ስብዕናውን ከፍ ማድረግ መቻል አለብን በዓለም መድረክ ላይ። ስለዚህ ለዚህ እኛ ምንድነው ብዙ ሰዎች እስካሁን ጆይን አድርገዋል። ብዙ ታላላቅ ምሁራን ጆይን፣ ፕሮፌሰሮች፣ ዶክተሮች ጆይን አድርገዋል።
አርቲስቶች ጆይን እዛ አድርጓል ካምፔኑን። ለተለያዩ ሐላፍነት ቦታ ላይ ያሉ አርቲስቶች ታዋቂ የተባሉ ስመጥር የሆኑ ሰዎች እየተሳተፉ ነው። ይሄ ምንድነው? በአይነቱ ለየት ያለ ኢትዮጵያን በመላው ዓለም ላይ የሚያስተዋውቅ ኢትዮጵያን በመላው ዓለም ላይ ስለ ሉዓላዊነቷ ገባ ዲፌንድ የሚያደርግ የሚያሳውቅ ካምፔን ነው ይሄ። በዚህ ካምፔን ላይ የሃይማኖት አባቶች ይገኛሉ፣ ፖለቲከኞች ይገኛሉ፣ ባለጠጎች ይገኛሉ፣ ህፃናት ይገኛሉ፣ አዋቂ ይገኛሉ። በዛም ካምፔን ምንድን ነው አላማው? ኢትዮጵያንና ኢትዮጵያን ለዓለም ማሳወቅ ነው። ለምሳሌ ሚዲያውን በኢትዮጵያ መቆጣጠር፣ ፌስቡክ ይሁን ትዊተር ይሁን የትኛውንም ነገር በኢትዮጵያ ሉዓላዊነቷን ማሳወቅ፣ በማንም ሀገር እንደማትደፈር እንደማትፈርስ አንድ ነገር ማወቅ ያለብን ነገር አለ። ትላንት ቻይና፣ ራሽያ፣ ህንድ ለኢትዮጵያ ድምፅ ሰጥተው ዲፌንድ አድርገዋል። ባይ ዘ ወይ ኢትዮጵያውያን አንድ ከሆኑ የውጭ ድጋፍ ላያስፈልገን ይችላል። ትክክል። ራሽያንም ቻይናንም ልናይ አንችልም። ደግፈን ማለት አይጠበቅብንም። ሁሉም 110 ሚሊዮኑ አንድ ከሆነ ምንም አይነቀንቀው። እውነት አትፈርስም ካለ ህዝቡ አንድ ከሆነ አትፈርስም። ስለዚህ ዋናው ዓላማ ይሄ ነው። ከዚህ በፊት ግድቡ የኔ ነው፣ ግድቡ የኛ ነው ብለን ንቅናቄ እንዳደረግ ነው። ንቅናቄ አድርገን ግድቡን የኛ መሆኑን አሳይተናል፣ አሳይተናል፣ በዓለም መድረክ ላይ አስመስክረናል። በቃ ተረጋግጧል። ትክክል። አሁን ኢትዮጵያ ሉዓላዊ ሀገር ናት፣ የማትደፈር ሀገር ናት። ኢትዮጵያ የማትፈረካከስ ሀገር ናት። ኢትዮጵያ ለየትኛውም የውጭ ጫና የማትንበረከት፣ ኢትዮጵያ ቀጣይ የዓለምን የኢኮኖሚ ዋልታ ከፍታ የምትይዝ አገር ናት ብለን እንነሳለን። ካምፔኑ አላማችን ነው። ዋው! ከድህነት ነፃ ራሳችን ማውጣት፣ እውቀትን በእውቀት ራሳችን በመገንባት ኢትዮጵያን ወደፊት የማስኬድ ካምፔን ነው አላማው። ስለዚህ ያለፉትን ጥንካሬዎቻችን ወስደን ከዚህ በኋላ ያለውን በዚህ ካምፔን ቆይቷል፣ ኦልሬዲ ከወር አልፏል፣ ብዙ ሰዎች ጆይን አድርገዋል። በዚህ ካምፔን በእርግጥ የሚሳተፉት ሚሊየንስ ናቸው። ብዙ ድጋፋቸውን እየሰጡ ያሉ አካላት አሉ፣ ተቋማት፣ አካላት ሆነ ነው። ትክክል። እና ስመጥር የሆኑ ሰዎች አሉ፣ ኢቭን ብዙዎች እየጠየቁ ነው። ትክክል። ስለዚህ በዚህ ላይ ሁሉም አንተ ያው ፕሮፌት ኢንቫይት ልታረጋቸው ትችላለህ። ትክክል። ካምፔኑ ኢትዮጵያን የመታደግ ወይም ስለ ኢትዮጵያ የማቀንቀን ካምፔን ነው። ዋው! የሚገርም ነው። እስቲ ዘልዬ በጣም አስደናቂ ሀሳቦች እየተነሱ ያሉት። እንግዲህ ዶክተር በጣም ኢምፕሬሲቭ ነው ሲናገር፣ ሁሌ ስለሚያስደምኝ ነው። ጓደኛዬም ብቻ ሳይሆን ስለሆነም ብቻ ሳይሆን ቱ ቢ ኦነስት በጣም በጣም ነው የሚገርመኝ። በብዙ ይሄንን ካምፔን ስንጀምረው በተለይ በጣም ነርቨሱኝ ነበር የምሰማው የሚናገር ነገር። በዋናነት ምንድን ነው ከፍታችንን ማሳየት አለ አልገባቸውም። እነሱ በፈለጉት በቀደዱት ቦይ መንፈስ ነው የመሰላቸው። ስለዚህ አሜሪካኖች በተለይ ስፔሻሊ በአጤ ምኒልክ ዘመነ መንግስት ጊዜ አንድ የሚገርም ታሪክ ልንገራችሁ። ብዙ አይታወቅም ይሄ ታሪክ። የአሜሪካ ፕሬዚዳንት የነበሩት ያኔ ፍራንክሊን ዴላኖ ሩዝቨልት ነበሩ እና አድዋን እንዳሸነፉ ማለት ነው አጤ ምኒልክ ያኔ ደብዳቤ ጽፈው ነበረ። ፍራንክሊን ዴላኖ ሩዝቨልት ምን ነበረ የደብዳቤው ይዘት? እንግዲህ ባደረጋችሁት ጦርነት በማሸነፋችሁ በጣም ደስ ብሎናል፣ አሜሪካም ደስ ብሏታል፣ ህዝቤም እኔም በጣም ኮርቼባችኋል። ስለዚህ አንድ አፍታ እስኪ ብቅ ብለው ህዝቤን ትልቅ አቀባበል ያደርግልዎታል፣ እርስዎም አገሬን እንዲጎበኙ ብሎ ደብዳቤ ልክላቸዋል። እና ለአጤ ምኒልክ ይሄ ደብዳቤ ሲደርስ በጣም ተናደዱ። ምንድን ነው አሉ ሰውየው ሲሉ፣ ፕሬዚዳንት እና እኔ ንጉሱን ነው እሱ ና የሚለኝ? እኔ አሸናፊውን ነው እሱ ሀገር ጠርቶ እንድጎበኝለት የሚያደርገው? ከፈለገ ይምጣና አሸናፊውን ሀገር ራሱ ይጎብኝ። ደብዳቤው አለ፣ ይሄ ደብዳቤ አለ፣ ብዙም ስለማይነገርና ስለማይታይ። አባቶቻችን እንደዛ ነው ያውቃሉ። አሜሪካኖችም የነበረንን ከፍታ እኔ ነኝ አንተን መጥቼ የምጎበኝ? ናና ራስ ከፈለግ አሸናፊ ነው የሚጎበኝ የሚሉ አባቶች ሀገር ናት። ለዛ ነው ትልቅም ነበር እንሆናለን እንኳን የምንለው።
የጥንቱን ማንሳት እንኳን ምንተው የዛሬ 120 ዓመት የነበረውን ያጤ ምንድነው እንኳን ታሪክ ብናይ ለማለት ፈልግም። ስለዚህ አሜሪካኖች በልካችን ሳይሆን ከልካችን በላይ በጣም በደንብ ጠንቅቀው ያውቁናል። እነሱ ሳይደራጁ የተደራጁ ህዝቦች ነው። ባጼ ቴዎድሮስ ዘመነ መንግስት ጊዜ እኮ አውሮፓውያን እኮ ዩኒፋይድ እኮ አሉ። እነ ዩኒፊኬሽን ኦፍ ኢትሊን ብንመለከት እነ ዩኒፊኬሽን ኦፍ ጀርመኒ ብንመለከት ቀድመናችኋል እኮ እኛ። ዩኒፋይድ ስቴት እኮ አጼ ቴዎድሮስ እኮ ዘመነ ኢራ ኦፍ ፕሪንስ የሚለውን ቋጭ ሰውት እኛ እኮ አንድ ሀገር ሆነን በደንብ ስን እና አውሮፓውያን እኮ ጦርነት ላይ ነበሩ። የፊውዳል ስርዓት በጣም እነሱ ጋር ነው የነበሩት። ከእኛ በኋላ እኮ ነው እነሱ አንድ የሆኑት። ያውቁናል ከፍታችን። ስለዚህ ትውልድ ማድረግ ያለበት እኔ ይሄን ስናገር በጣም በእውቀት የበቃው ምናምን ሆኜ አይደለም፣ ግን እንደዚህ ሁላችንም ማሰብ አለብን። ግዴታ የሆነ ፕሮፌሽን ኖሮን አይደለም ማድረግ ያለብን፣ እንደ ግለሰብ እንደ ሀገር። ሀገራችን አሁን የተጋረጠባት ነገር አደገኛ ስለሆነ እያንዳንዳችን ይሄ ስሜት ሊወጣል ሊንጠን ይገባል። አንደኛ ናት የሚለውን ነገር ቢቻል አንብበን ፈልፍለን። ምሁራኖቻችን አብዛኞቹ ደፋሮች አይደሉም። የኢትዮጵያን ሀያልነት ለምን አይጽፉም? ሁሌ እኔ ምጉት ነው። የውጭ ጸሐፊያንን ሪፈር አታርጉ እላለሁኝ በማገኛቸውን አንዳንድ ሰዎች። የጻፍኩትም የተወሰነ ጽሁፍ አለ እና ከተወሰነ ጊዜያት በኋላ ይወጣል ብዬ አስባለሁ። በኢትዮጵያ ታሪክ ላይ የኢትዮጵያን ታሪክ ፍሮም ቢብሊካል እና ኢትዮጵያን ታሪክ ከዓለም ታሪክ አንጻር ብዬ። ስለዚህ እያንዳንዳችን ኢትዮጵያ ስለ ራሳችን ማንጮ ከሆነ አውሮፓውያንና ውጭ ውሸታሞች ናቸው። እነሱማ እኛን ሊረዱ በትክክል ቢፈልጉ ኖሮ ያልተቀቀለ ስንዴ ይልኩልን ነበር፣ በትክክል ቢወዱን ኖሮ። ስለዚህ መንቃት አለብን። የሚደረጉልን እያንዳንዱ ዳረጎት በምክንያት እንደሆነ ሊገባን ይገባል፣ ወደውን እንዳልሆነ። ቢወዱንማ ኖሮ ራሳችንን እንቻል ስንል ሊደግፉን ይገባ ነበር። ጆሲ ይመስለኛል እኛን ቢወዱ እነሱ ስንዴ የተቀቀለ ስንዴ ከሚልኩልን ይልቅ ትራክተሩ ለምን አይልኩልንም ብላችኛል። እና ኦፍኮርስ ሶሉሽኑ ላይ ነው። ራሳችን ምርታማ መሆን እንችልም። እነሱ ፕሮብለም ነው ሁሌ የሚያቀነቅኑ፣ እኛ ግን ዩ ሃቭ ቱ ፋይንድ ዘ ሶሉሽን መፍትሄውን። ያው የተቀቀለ በዚህ ላይ የራሳቸውን ቀመር ስንዴ ውስጥ አስቀምጠው፣ ስለዚህ መፍትሄ ለመፈለግ በዋናነት ትልቁ አላማቸው በዋናነት የኢትዮጵያን ሀያልነት ማቀንቀን የእኛ ትልቅ አጀንዳ ነው አሁን ይሄ ካምፔን። ስለዚህ ሁላችሁም ጆይን ማድረግ አለባችሁ። እንደ ሀገር ማንም ሰው ከህፃን እስከ አዋቂ ፕሮፌሰርነትን አይጠይቅም፣ ዶክተርነትን አይጠይቅም፣ ትልቅ ፕሮፌሽናል መሆን አይጠበቅበት። እያንዳንዱ ሰው በግለሰብ ደረጃ ፓርቲስፔት ማድረግ አለበት። ይህንን ካምፔን ለማለት ፈልጌ ነው። በጣም አርቲስት እንዳልከው ኢትዮጵያውያን በቅርብ ጊዜ አሁን በትዊተር ላይ በከፈቱት ዘመቻ ልጣልብን የተሰሩ ነገሮችን ሁሉ አስቀርተናል። እኛ ላይ ሊደረግ ያለውን ነገር ሁሉ እንድረጋጋ አድርገነዋል። ይሄ ምን ያህል ተጽዕኖ ፈጣሪ መሆናችንንም ያሳያል። ስለዚህ ስፔሻሊ ደግሞ ሁሉም ህዝብ አንድ ሆኖ ካምፔኑ ላይ ሲሳተፍ ዓለም ትፈራናለች። እስቲ እንዳልተገዛን በባርነት ውስጥ እንዳላለፍን ሰዎች ሆነን ነፃነታችንን እናረጋግጥ። ጳውሎስም መጽሐፍ ቅዱስ ላይ ስናገር ከሆነ እንደዚህ ይላል፣ ከባርነት ነፃ ወጥታችኋልና ዳግም አትያዙ ይላል። አሁን እኛ አእምሯችን ለስኬት ለአንድነት፣ አሁን የሚመጣው ጀኔሬሽን ለፍቅር ለህብረት የነቃ ስለ ኢትዮጵያ ጠንቅቆ የሚያውቅ አሁን ኦልሬዲ እያደግን ነው። ሰው ብዙ ጊዜ ደሃንን እንደዚህ ነን፣ ከዚህ ቋንቋ መውጣት መቻል አለብን። ከዚህ ቋንቋ አንድ ጥናት ተመልክቻለሁ። ያ ጥናት በጣም ሃርቫርድ ዩኒቨርሲቲ ያጠናው ጥናት ነው። በጣም ትልቅ ፕሮፌሰር ነው። ስለ ኢትዮጵያ ስናገር ዋንስ አፖን ታይም ነው ዋንስ አፖን ታይም ኢትዮጵያ ዋዝ ዘ ፑረስት ካንትሪ ኢን ዘ ወርልድ ይልና ናው ዘ ፋስተስት ግሮዊንግ ካንትሪ ኢን ዘ ወርልድ ይላል ፕሮፌሰሩ ያጠናው። እኛ ግን አሁን ብዙ መንገድ ላይ ሰውን አቆመ ብጠይቅ ስለዚህ ያወራል አያወራም? ደሃነን ይላል። ይሄ አይደለም ሰርተን እንደምንለወጥ ማሳየት መቻል አለብን። ዋና ዓላማ ካምፔናችን ከማንም የበላይነት ነፃ ወጥተን ራሳችን የቻለች አገር ራሷን ጠንቅቃ ችላ በኢኮኖሚ በፖለቲካ ከተጽዕኖ ነፃ ወጥታ ወደፊት የምትሄድ አገር መመስረት ነው። አገሪቱ ራሷን ችላ መንግስት እንደ መንግስት እየሰራ ያለው ስራ ነው። አገሪቱ ወደፊት ለማስኬድ እየተሯሯጠ ያለው አለ። ህዝቡም ሊቆም ይገባል። ህዝቡም አንድነትን ሰብኮ ወደ አንድነት ኢትዮጵያን ከፍታ እያወጀ መራመድ መቻል አለበት። ክርስቲያኑ ማወጅ መቻል አለበት።
ለምሳሌ ኦርቶዶክሱ መናገር አለበት፣ ሙስሊሙ መናገር አለበት፣ ፕሮቴስታንቱ መናገር አለበት። ስለ ኢትዮጵያ ታላቅነት፣ ኢትዮጵያ በምንም አይነት ችግር ውስጥ አልፋ ወደፊት እንደምትሄድ ማውራት መቻል አለብን። ዝም የምንልበት ወቅት አይደለም፣ ከእንቅልፋችን የምንነቃበት ጊዜ ነው። ስለዚህ አላማው ካምፔኑ ይሄ ነው። ሁሉም አካል ተሳትፎ፣ ሁሉም ስለ ኢትዮጵያ ታላቅነት እየዘከረ አገሪቱ እየሰራ ወደሚለውጥበት ስራ የምንገባበት ካምፔን ነው። የሚገርም ነው ዶክተር። ዋው! የምትጨምሩት ነገር ካለ እድሉ ልስጣችሁ። የለም ያው ሌላ ጊዜ የተለያዩ ሰዎች ካምፔኑ አባል የሆኑት ይመጣሉ፣ ይናገራሉ። እያንዳንዳቸው እነማን እንደሚሳተፉ ራሳቸውን ያሳውቃሉ። እውነት ነው። ቀላል አይደለም በጣም። በኢትዮጵያም እንዲሁም ከኢትዮጵያ ውጭ እጅግ በጣም ስመጥር ስመገናና ተጽዕኖ ፈጣሪ የሆኑ በአርቱ ዓለም እንደዚሁም በተለያየ ፕሮፌሽን ውስጥ ያሉ ሰዎች በዚህ በፕሮፌት ጆሲ ኦፊሻል የፌስቡክ ቻናል ላይ እንዲሁም በዩቲዩብ ቻናላችን ላይ መጥተው የራሳቸውን ስለ ኢትዮጵያ ያላቸውን አስተሳሰብ ለእናንተ የሚያቀርቡበት ቀጣይ ክፍል በቅርብ ቀን ይቀርባል። ደግሞ በዛ እጅግ በጣም ትርፋማ እንደምትሆኑ ተስፋ አድርጋለሁ። በነበረን ቆይታ ብዙዎቻችሁ እንደተደሰታችሁ ምንም ጥርጥር የለኝም። የአምላካችን የእግዚአብሔር ስም የተባረከ ይሁን። በነፃነት እንኖር ዘንድ ክርስቶስ ኢየሱስ ነፃ አወጣን ይላል የእግዚአብሔር ቃል ሲናገር። ኢየሱስ ጌታ ነው። በዚህ ያለው ነፃ የወጣ ትውልድ ነው፣ የተፈታ ትውልድ ነው። እኛ ደግሞ የድፍረትን እንጂ የፍርሃትን መንፈስ አልተቀበልም። ጆሮ ያለው ትውልድ ካለ ይስማ። በእውነት አንዳንዴ መጽሐፍ ቅዱስ ላይ ስለ ኢየሩሳሌም የተነገሩ ቃላቶችን ሳነብ ይሄ ቃል ለኢትዮጵያ ነው ብዬ ነው አሜን ምለው። ኢየሱስ ጌታ ነው። ብረሳሽ ቀኜ ትርሳኝ ይላታል። ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ ምላሴ ከጉሮሮዬ ጋር ትጣበቅ ይላል መዝሙረኛው ዳዊት። ኢየሱስ ጌታ ነው። ስለዚህ በኢትዮጵያ ላይ የመጣውን ይህን ያንገዳገዳትን የመከራ ጽዋ እግዚአብሔር ከእጇ ላይ የሚወስድበት ወራትና ዓመታት በቅርብ ጊዜ ነው። መልካም ዜና የምንሰማበት እግዚአብሔር የዕብራውያንን ቀንበር ሰብሮ ሕዝቡ ነፃ ካወጣ በኋላ ለሙሴ እንደዚህ አለው። ሙሴ አለው እና አቤት ሲለው እንደዚህ አለው፣ ለግብፃውያን ባሪያ እንዳትሆኗቸው እኔ አምላካችሁ እግዚአብሔር የግብፃውያንን ቀንበር ከእናንተ ላይ ሰብሬያለሁ። ይህ ብቻ አይደለም፣ ቀና ብላችሁ እንድትሄዱ አደረግኳቸዋል። ኢትዮጵያውያን እግዚአብሔር አምላክ አሁን የመጣብንን የከበደንን ይሄንን ቀንበር ከላያችን ላይ ሰብሮ ቀና ብለን በዓለም መድረክ ላይ ታላቅነታችንን፣ ገናናነታችንን፣ ገዢነታችንን የምናሳይበት ወራትና ዓመታት ሩቅ አይደለም። መጽሐፍ ሲናገር እንደዚህ ይላል፣ በአንቺ ላይ የተዘጋውን መቃብርሽን እከፍተዋል ይላል። አምላካችን እግዚአብሔር የተዘጋብንን መቃብራችን ሊከፍት እነሆ በደጅ ነው። ኢትዮጵያ እንደ ተስፋ ቃሏ እጆቿን ወደ አምላኳ ወደ እግዚአብሔር በቅርብ ቀናት ታነሳለች። ኢትዮጵያውያን ለአንድነት ብሔራዊ ማንነታችን ለማቀንቀን ከጫፍ እስከ ጫፍ እጅ ለእጅ ተያይዘ አደባባይ የምንወጣበት ወራትና ዓመታት ከፊታችን አሉ። እግዚአብሔር አምላክ ዘመናችሁን ይባርክ። የረገጣችሁትን ውረሱ። ይህንን ቪዲዮ የሰማችሁ ኢትዮጵያውያንና ኤርትራውያን በምትችሉት ሁሉ አቅም ሼር በማድረግ ድምፃችን ብዙዎች ጓዳ ገብተው ምናልባት በተለያየ ድንዛዜ አዚም ውስጥ ያሉትን ማንቃት እንዲሆንልን የበኩላችሁን እንድትወጡ በዚህ አጋጣሚ በዶክተርና በአርቲስት ዞላ ስም እንዲሁም በእኔ ስም በአምላካችን በእግዚአብሔርም ስም ይጠይቃችኋል። የሰማይ አምላክ እግዚአብሔር ዘመናችሁን ይባርክ። ቀናችሁ፣ ሳምንቶቻችሁ የተባረኩ ይሁኑ። በጌታ በኢየሱስ ስም ባረክናችሁ። ዩቲዩብ ላይ ይህንን ቪዲዮ ስለምታገኙት ፕሮፌት ጆሲ ብላችሁ ዩቲዩብ ላይ በመግባት ሰብስክራይብ በማድረግ አዳዲስ የሚለቀቁ ቪዲዮዎችን ማግኘት ይሁንላችሁ። የደውል ምልክቷን ተጫኑ፣ ላይክ አርጉ፣ ፎሎ አርጉ። አብራችሁን ሆናችሁ በውስጣችሁን ያለውን ራዕይ በመካፈል የምትፈልጓትን ኢትዮጵያ ለማየት እናንተም ከኛ ጋር ተንቀሳቀሱ። እንወዳችኋለን፣ እናከብራችኋለን። ጸጋና ሰላም ከእናንተ ጋር ይሁን። ሻሎም።